17 አመቴም ሳይሞላኝ ዶክተር ሆናለሁ አልኩ ግን ዶክተር እንዴት ስፔል ይደረጋል ብትኝ አላውቀውም የሚሰጣቸው አገልግሎቶች ከዚህ በፊት በአገር ውስጥ ያልነበሩ አገልግሎቶች ናቸው ማይክል ጃክሰን ዩሲኤል ነበር የሄደው ግን እሱ አሁን የኔም ቢሮንም ደውሎ ጠይቋል አፍንጫ ይሰራል ወይ ብሎ ለመጀመሪያ ጊዜ ከስድስት ወር በኋላ እንቅልፍ ወሰደኝ ሰው ምን ሆነ ነው ያለ የሚያበጠ ነው የሚመስለኝ ነበረው እኔ ከመቻለሁ እንግዛቀም መቻለሁ ምን ከማንም የተሻለ እንጂ አይሰራ ትሪትመንቱ ነው ዋናው ከህክምናው ሌላ ዋናው ትሪትመንቱ ምንም አይነት ጠባሳ የለውም እንደውም አንድ ጓደኛዬ ጠባሳው ነው ሌላ ጋር ሄዳ ዛን ትቼት ጠባሳውን ሁሉ ሰርቶላታል ቲዲ ግን እንደዛ አይደለም ራሱ መጥቶ ካርድሽን ይዞ መጥቶ ጠርቶሽ ይዞ የሚገባው እንደጥፎበት እንደ አዲስ ይሰራልኝ ማለት ነው ሞላ መጀመሪያ ዝነኛ የሰራሁት ካኔ ዌስት የሚባለው ራፐር ነው አንዷ ደግሞ አሊሻ ሲልቨርስቶን የምትባል አክትረስ ነች be investigating anything why you up to this guy she could have been me she's acting like a total psycho you got to break into the records room now it's my turn አሜሪካ $1000 ከተባለ እኔ 1000 ብር ነበር ምለው አባቱን ፈለክ ተከትሎ ነው ወደ ህክምናው ዓለም የገባው በፕላስቲክና ሪኮንስትራክቲቭ ሰርጀንነት የብዙ ሰዎችን የጤና ችግሮች ፈቷል ውበትንም አቆናጽፏቸዋል አሜሪካ ሎስ አንጀለስ በነበረበት ወቅትም ለአሜሪካ ዘመኖች ሰርጀሪዎችን ሰርቷል ወደ ኢትዮጵያ መጥቶም ዛሬ ላይ በሀገሪቱ ሌሎች ቦታዎች ሌሎን የደም ስር ቀዶ ጥገና ጨምሮ በቃጠሎና በተፈጥሮ ምክንያት የሰውነት ክፍላቸው የተበላሸን ሰዎች ገጽታ እያስተካከለ ነው ከውበት ጋር በተያያዘም አፍንጫቸውን ጆሮአቸውንና ከንፈራቸውን ለማስተካከል ጡታቸውንና መቀመጫቸውን ለማሳደግ ወይም ለማስቀነስ ሆድ አካባቢ የተከማቸ ስብን ለማስቀነስ የፊት ቆዳን ለማስወጠር ንቀሳትን ለማጥፋት ለሚፈልጉና ሌላም ውበትን ቀንሶታል ያሉትን የሰውነት ክፍል ማስተካከል ለሚፈልጉ ሰዎች አገልግሎቶችን እየሰጠ ይገኛል። የዛሬ የአሪያ ሰብንግዳችን ሪኮንስትራክቲቭና ፕላስቲክ ሰርጀን ዶክተር ቴዎድሮስ መሰለ ገደቡ ተመልካቾች ከፕላስቲክና ሪኮንስትራክቲቭ ሰርጀን ዶክተር ቴዎድሮስ መሰለ ጋር የነበረኝ ቆይታ ክፍል ሁለቱን እነሆ። አንተ ጋር ለሰርጀሪ የሚመጡ ሰዎች በተለይ ለዚህ ለ ውበትን በተመለከተ ሰርጀሪ ለማድረግ የሚመጡ ሰዎች ኦሪንትስ ታድርጓቸው እንዴት ነው እስቲ ከዚህ እንደዚህ እናደርጋለን እንደዚህ ይሄን ያንለውጣለን ይሄን ተክላለን ይሄን እናስወግዳለን ስትሉ ፊታቸው ላይ ምን አይነት ነገር ነው ታነባው እስቲ ብዙ ጊዜ እነሱ ራሳቸው ናቸው የራሳቸውን ቦደር የሚያደርጋቸው ነገር መጥቶ ይነግሩኛል አሁን አይ አፍንጫዬ ብዙ ጊዜ ደግሞ ይሄንን እንግዲህ ከጊዜ በኋላ የተማርኩት እዚህ በመሆን ማለት ነው የአሜሪካ ታካሚ ቀላል ነው ለኔ እንግዲህ ስለለመርኳቸው ቀጥታ መጥቶ ይነግረኛል እኔ አፍንጫዬ በጣም ተልቆብኛል ይሄን ነገር አውጣልኝ ይለኛል በቃ ፒውር ኢን ሲምፕል እኛ ጋር ግን ይመጣና እንትን በልጅነቴ ተመትቼ እዚህ ጋር መተንፈስ ትንሽ ችግር አለኝ ይላል አለ እኔ እንግዲህ በፊት ብርም በቃ እንዴት ትንፋሽ ለምን ቼክ አድርገን ቢየን አሁን ስለሚገባኝ እሺ ምን ችግር የለም ግን ያው ይሄ ቢስተካከልስ ማ አው እሱም ቢስተካከል ችግር የለው ወጥ አይደለም ይለኛል ምን ችግር የለም እኮ እና አሁን በኮሙኒኬሽን ደረጃ ስለሚገባኝ እነሱ ቦደር የሚያደርጋቸውን አያለሁ ፎቶግራፍ አነሳና በኮምፒውተር አረግና አያዋለሁ ፊታቸውን ውበት የሚሰጠውን ነገሮች ውበቱን የሚያቅፍበትን እሱ ያላየውን የማያው ነገሮች አሉ እሱንም አስረዳቸዋለሁ ይሁን ወይም አይሁን ካሉ አይሁንልኝ ካሉ አይ ይሄ ብቻ ይሁን እኔ እሱ ደስ ይለኛል ካሉ እሱን ብቻ እናረጋለን ግን አንዳ ብዙ ጊዜ ሳጀስት አድርጌ አሁን ይሄን እናድርግ እስቲ ምናምን ይላሉ እሱ ሲሆን በጣም የተሻለ ውጤት ይኖረዋል ኦቨርኦል ማለት ነው ሶ እንደዚህ አይነት ኮሙኒኬሽን አለን ግን የጋራ ነው የጋራ ስራ ነው ቢኮዝ ያ ሰው እነሱ ናቸው ፊታቸውን ይዞ የሚዞሩት ስለዚህ እነሱ ደስተኞች መሆን አለባቸው በማለት እንዲህ አድርገን ነው የምናየው እና ደስታቸውን ዩዥሊ እኔ ጋር ለማየው መንገድ ላይ ሳገኛቸው ነው ማያቸው ኢቭን ሳያዩኝ ማለት ነው አኳናቸው ከፍ ብሎ ሲሄዱ በተለይ ሴቶች ላይ ይበልጥ ይታያል ወይም ከጓደኞቻቸው እንትናን ኮሰርታሃት እንደዚህ በጣም እንደ ተለውጣ ሾፒንግ ሄዳ ምናምን ሲሉኝ የዛን ጊዜ ነው የምሰማው
እንጂ ዳይሬክትሊ መጥተው በጣም ታንኪዩ ምናምን የሚል እኛ ካልቸር ውስጥ የለም። አሜሪካ አበባ ይዘው ኩኪዝ ቾኮሌት ምናምን አድርገው ያመጣሉ ማለት ነው። ዋይን እስካሁን ድረስ ይመጣላሉ እንትን አሜሪካ የዛሬ 6 አመት በደብዳቤ መልክ እንደው ለቤተ ለአባታችን የሰራው ምናምን ብሎ ይልካሉ። እዚህ ጠፋሉ ይጠፉና ምን ደረሰ ብዬ ስጠይቅ ለሌለበል ሌላ ሰው በኩል እንደው በጣም ስላንተ ስታነሳ ምናምን እንደላ ሶ ዳይሬክትሊ ታንኪዩ ማለት የለም እኛ ባህል ላይ ተምሬያለሁ። እንደው ከኛ አቅም አንጻር ዋጋ እንዴት ነው? እኔ ዋጋ ስመሰርት ያው በአርቲፊሻል ደረጃ ነው እንት ያልኩት። አሜሪካ 1000 ዶላር ከተባለ እኔ 1000 ብር ነበር ምለው በዛ የተነሳሳ ነው። እኔ እንግዲህ ሰው ስራውን ሲያስብ እንደ ቢዝነስ ነው የሚያስበው። እኔ ግን ሳስበው ስለ ስራይ ቢዝነስን እጠቀምበታለሁ እንጂ የኔን ስራና ሙያ በቢዝነስ እንዲሰራ አይደለም ማረገው። ሶ ዋጋይ በጣም አነስተኛ ነው፣ ኦቨርኦል በጣም አነስተኛ ነው ማስከፍለው። እንደዛ ማድረግ የሚያስችልኝ ደግሞ አሜሪካ ቃስ ጋዛ ማአት የሚያግዘኝ ሰው አለ። ኢቭን ማላቃቸው ሰዎች ያግዙኛል። ያው እዚህ መምጣቴን የት እንደነበርኩ ማለት ሲሰሙ በቃ እንድ ካልረዳንህ ብለው የሚረዱ እንትን ስላሉኝ እነሱ ረድቶኝ የሆነ ቀመም እሱን ማስከፈል በጣም ይከብደኛል። ስለዚህ በዛ ዙሪያ እኔን በተቻለ መጠን ቀንሼ ነው የምሰራው። ውጪ ታክሞ የሚያቅ አንዳንድ ጊዜ ኢቭን እንደ እውነተኛውን ነገር ነው እንደምትሰራው የሚሉ ሁሉ አለ። ቢኮዝ አንድ ሴትዮዋ ለምሳሌ ጡት አዲስ እንዲሰራላት በካንሰር ምክንያት ተቆርጦባት ዋጋ ስንት ነው ሲል እኔ እየተሳቀኩ 10000 ብር ዋጋ እንደዚህ እንትን በማለቱ ያንተ ወይ ሶ ግን እዚህ ሀገር ደሞ ያለ ሰው ገና 1000 ብር ሲባል እንዴ 10 ብር አስቦ የመጣ ሊኖር ይችላል። እና አንዳንዱ ደሞ እንትን የሚያል እና ይሄንን ለማቀራረብ ለኔ ከብዶኛል። ሶ የኔ አጀማመር በጣም ባነስተኛ አርጌ ትንሽ እንዱ አልፎ አልፎ እንትን ለመጨመር ማለት ነው ምሰራው። አክሽ ዋጋዎቹ የሚያስቁ አይነት ነገሮች ናቸው። እስቲ እንደው ያሰለጠንካቸው ሌሎች ወጣት ሰርጅኖች ካሉ ወይም ካሰብክ? ያሰለጠንኩት ማንም ሰው የለም because ያው ለብቻዬ ነው ምሰራው። አንድ ጊዜ ጥቁር አንበሳ ይጄ ሌክቸር አድርጌያለሁ። እንዳየሁት አይ ቲንክ የባህላችን ጉዳይ ነው መሰለኝ ብዙ ሰው ከሌላ ሰው ለመማር ብዙ አይፈልግም። ኢቭን ኦፈር አድርጌ ነበር አሁን ለምሳሌ ላፓሮስኮፒክ ሰርጀሪ ሰራለሁ። እኔ እሱን ብዙ መስራት አልፈልግም እኔ እንትን አይደለም። እና አንድ ሁለት ሰርጅኖች ላስተምራቸው አልኳቸው ቢኮዝ እነሱ መስራት ይፈልጋሉ ግን የሚያስተምራቸው አጥተው እና ምንም ችግር የለም 10 በአስር ሰው ላይ እኔ ያስተማርኩት ሰራል ከዛ በኋላ ኤክስፐርት ሆናላችሁ ብሰራቸው ለመማር አይፈልጉ ከሌላ ተማር የሚለው ነገር አይ ቲንክ ይጨንቃቸዋል። ይሄ በባህላችን ያለ ችግር ይመስለኛል። ከዛ አሜሪካ ለምሳሌ እኔ ፕላስቲክ ሰርጀን አሚን ልክ ስራዬን ስሰራ ምሰራው የሆነች ስፔሻል ሰርጀሪ ነበረች ታይዋን የተማርኩት እና የኔ 10 አመት ሲኒየር የሆነ ሰርጀን መጥቶ ለመማር ይፈልጋል ከኔ የፕራይድ ጉዳይ የለውም በዚህ አንጻር ከኔ ተምሮ በኋላ እኔ ነኝ የሰራሁት ቢል ይሻለዋል ሳይም ማለት ከማለት ሶ ማንንም አላስተማርኩም ሶፋ። በኋላ አይ ቲንክ ከጊዜ በኋላ ሆስፒታል ከከፈቱ የትሬኒንግ ሴንተር ባደርግ ደስ ይለኛል። በጣም ያንግ የሆነው ገና አለሁ ከማለቱ በፊት ባገኝ እሱን እንደዚህ አይነት ሰው ባስተምር ደስ ይለኛል። ግን እስካሁን ድረስ ያጋጣሚ አልደረሰ። ከዚህ ከውበት ለውበት ከሚደረጉ ሰርጀሪዎች ውስጥ የትኛው ሰርጀሪ ማካሄዱ ይከብዳል? እንደ ሁኔታው ነው። ኢቭን አሁን አንድ ጠባሳ በጣም ከባድ ሊሆን ይችላል እንደ ቦታው እንደ ሁኔታው ማለት ነው። እና የትኛው በጣም ይከብዳል የሚለውን እንዲሁ ይህ ኦፕሬሽን በጣም ከባድ ነው የሚለው ነገር የለኝም። እንደ ሰው ያንን ለማስተካከል የምፈልገው ነገር ይለያያል። ስለዚህ ኢቭን አሁን የቁስል ህክምና ሰራ ቁስል በጣም ትንሽ ነገር ሊመስል ይችላል ግን አንዱ በፍጥነት በጥሩ ሁኔታ ለማዳን ያለው ቻሌንጅ አንዱ ካንዱ ይለያያል። ሶ እንደ ኢንዲቪዱዋል የሆነ ኬስ ነው የሚሆነው። እስከዛሬ ከሰራችሁ ሰርጀሪዎች ውስጥ እንደው በአስቸጋሪነቱ ማትረሳው? በዚያ አኳያ በጣም ያስቸገረኝ የደም ስር ህክምና ነው። አስቸጋሪ የሆነ ኦፕሬሽን ነው ሲፈጠር ደም ስር አስተላልፈን ያ ቦታ ጋንግሪኑ እንዲድን እግሩን ለማትረፍ ያለው ስራ ላይ እሱ በጣም የሚያስጨንቅ ስራ ነው።
السنة يعني لين يمر ديفكالتي هون. سرجري سرا يا قط أمو هندوم يا سازنو قط أمانيو شو ما ترى ساتشوا وينورال؟ سما ينورال. أمريكا عند تاكامينا بري شماغلينا بري راديشن تدرجو لكانسر سلاس عمد كهجرباو هين يمياكل قوسل نبر نا لهاي عمد تساك عيتو نبر سدست بلاسيك ترجونشنا ماكرو سدستو ما انا كهام بلوت ني بوتات النتي قايني چلهالو چلوهالو بيه اوپريشن ديزاينر جي لسرالت موكركوين كهجرباو زي اكابي قولانا تونچا وسجي دمسرون اوتچي دمسر لدمسر سفچي لمسرات نبر حسابي موكركوين ارتريون ازاجاجونا سرا فينو لسراسل انغري بالترساوند تشيك اسدرگي نو دمسرون عند تنش عند متننيا يونه دمسر يتبالو وستو سغابا ሁለት በጣም ጥቃቅን ሆነ ደምስር ሆነብ ማይሆን ማለት ነው ስለዚህ ሌላ ትልልቅ ኦፕሬሽን ሰርች 16 ሰዓት ነው ይፈጅብ እሱን ስራ ሰራ የተወሰነው ተላቀቀ የተወሰነው ቁስል ፈጠረ እሱስ ከመድን 3 ወር ፈጀበት እንግዲህ አንድ ጥሩ ነገር ሲሰራ ለመስራት ሲሞከር ጉዳቱ ለሱ ብቻ ሳይሆን ለኔም ስለሆነ የሚኖረው 5 ሰዓት መንገድ ነበር ከኔ በራሴ ይሄድኩኝ ልግዜ ቼክ አደረገው ነበር ኮንሱ ለመምጣት ስለማይችል ማለት ነው እሱ በጣም ከባድ የሚለው በጣም በቃ ስካውን ድረስ የሚያንገሸግሸኝ አዎ ግን ተሰቃይቶ ነው ተሰቃይ እኔም እሱም አብረን ተሰቃይቶ የተሳካለት ግን የመጀመሪያው ኦፕሬሽን አልተሰራ አልተሳካም ሁለተኛው ስጀው ያና ሁሉ አዘጋጅቼ ነው እንትን ያደረኩት እሱ ከባድ ነው እሱ ከባድ ነበር እስካውን ያራናቸውን ሰርጀሪዎች ህፃናት ላይ ማከጅ ይችላል እዚህ የኮንፈርመንስ ሰንተር ማን አልፎ አልፎ ሰራለው ብዙ አልሰራም እሱ በውጪ እርዳታ የሚሰሩ በየካቲስ ሆስፒታል ማን ብዙ ነገሮች ሆስፒታል ይችላሉ የሚሰሩም ሰዎች ይችላሉ እሱም ብዙ አልሰራም ዩዥሊ ከተበላሸ ወር የሆነ ቦታ ሁለተኛ ሰርጀሪ ማን ሲያስፈልግ ነገ ይመጣሉ እሱን ይሰራለው ልጆች ላይ ብዙ አልሰራም ብዙ እንትን አሜሪካን ቢሆን እዚህ ቢሆን አልሰራም እንዲሁ በአጋጣሚ ጉዳት ምናምን ሲደርስ ነው ዩዥሊ እነሱ ላይ የምንሰራው አንተ ባለ መረጃ መሰረት አሉ የዚህ የሪኮንስትራክቲቭ ሰርጀሪዎች ኢትዮጵያ ውስጥ በብዛት አሉ ህንድ ሀገርና ኖርዌይ ተምረውም ይመጡ አሉ ቁጥራቸውን አላቀም ከሱ ጋር ብዙ ግንኙነት የለኝም አንዳንዶቹ እንተዋወቃቸዋለሁ የካቲት አስራውት ሆስፒታል ይሰራሉ እና አልፋ አልፎ በየቦታው እየሄዱ የሚሰሩ አሉ። ይሄ ኮስሜቲክ ሰርጀሪ የሚሰራሉ? ኮስሜቲክ የሚሰሩ አይመስለኝም ቢኮዝ አያሰለጥኗቸውም ብዬ ገምታለሁ። እስካሁን ድረስ አልሰማሁም እንደሚሰሩ። አብዛኛው ቃጠሎ ወይም የኮንፈርመንስ ሰንተር ምናምን የመሳሰሉ ነገር የሚሰሩ ይመስለኛል። ካወራናቸው ሰርጀሮች አይነቶች ውስጥ እስቲ አንተ ጋር ከሚመጡ ይሄን ሰርጀሪ ለማከል ከሚመጡ ሰዎች ውስጥ ምን ለማድረግ የሚመጡት ይበዛሉ? በቁጥር ከሆነ ንቅሳት ለማጥፋት ጣባሳ ለማሻሻል ደማው ለዳያሊሲስ ኤቪ ፊስቹላ ሰራለሁ ዳያሊሲስ እንዲቀናበር የደም ስርቅ ነበር ኦፕሬሽን እሱም ብዙ ይመጣል ሌላው በየአይነቱ ነው እና በወቅት ነው የሚመጣውና አሁን ለምሳሌ ላንድ ወር ብዙ አፍንጮች ሰራና ለስድስት ወር ይጣፋ ይሆናል ዋላ ጡቶች ብቻ ሊሆን ይችላል ወይም ቦርጮች ብቻ ሊሆን ይችላል ግን አብሮ ነው የሚመጣው ወይም ቫሪኮስ ይመጣል ሳይታወቁ አብሮ ነው የሚመጡት ወይም ያውራጣት የግራ አውራጣት የተጣመመ ለማሳከል ይመጣ ይሆናል እንደዚህ አይነቶች ብዙ ነገሮች አሉ ወይም ፊቱን ለመወጠር ይመጣል እነዚህ ባንድ ላይ ብዙ አይደሉ ግን በወቅት ይመጣሉ ለምሳሌ ጣት አሁን ኖርማሊ እንደዚህ ተጣብቆ ሊሆን ይችላል አሁን እንደዚህ ተጣብቆ ከሆነ ያው deformed ነው እንደ ኖርማሊ እንደዚህ ለኛው ላይሆንላቸዋል አይሆንላቸውም ማለት ነው ይሄንንም የትም የሚሰራ አይመስላቸውም እንደዚህ ይዘውት የሚኖሩ የሚቆዩ ሰዎች አሉ እሱን ለያይቶ በቃ ኖርማሊ ጣት ያረጋዋል አሁን ለነሱ በጣም ነው ደስተኛ የሚሆኑት አሁን ለምሳሌ በቡጉር ሊሆን ይችላል በመባጨር ሊሆን ይችላል ኬሎይድ የሚባል ነገር ፎርም ያረግና አፍንጫቸው ላይ አሁን በቅርብ ጊዜ ከወራት በፊት ነው አፍንጫቸው ላይ በጣም ትልቅ ነው
لك من أين تلبيش بيت أم تلك بعد نجرا فينج أشلون أبر هالسن صرتو نورمال فينج أربو تال عند السو بقى بزون أيه وتنه بقى ربع ما عندله ما أتبو تأجوم من يتكاد على سوونا السن هلا استكاكلوت نورمال صار جو تال أنا بقى بزون نجرنا متعبرش تهوني إيه نجرنا متعتو بتأم ترونه ملا أهل المسألة تتمسيهم تتم استكاكل نامسيهم بتأم دستنيش ناشو فيت موت أرلي هونيش لك إيجاتش تنش كيف يالو سوتش وات أتيانغ هونو نمي هيدوس ما بتأم دستنيش ناشو مي هونوس ببزونا غير بقى عادي سوت ست أنا منام نامي لوس يا أمرو باتشوم نامسيوتو ما دستنيش ناشو ما بقى دستنا ميلو ستة أبرش ست ساري منام دستير بقى كونجونا غير نيلو ከሌሎች የሚለይበት ነገር ብዙ ነገሮች አሉት። ዶክተር ቴድሮስ እንደማንኛውም ዶክተር ቁጭ ብሎ ወንበር ላይ ሰው ተጠርቶለት አይገባም። ካርድ ይዞ ሪሴፕሽን ገብቶ ጠርቶ የሚያመጣው እሱ ነው። ሰርጀሪ ክፍል ሲገቢ የሚያስተኛው እሱ ነው። የሚንከባከብሽ እሱ ነው። ይሄ ራሱ ከሌሎች ባለሙያዎች ይለየዋል። ልዩ ሊያረጋው የሚችለው አንዱ ነገሩ ይሄ ነው። ትሁት ነው አይሰለችም። ምንም ነገር ብትይው አይቀየምም። እየሳቀ ማለት ታኪም ቤት ወጥተሽ ቤትሽ ተኝተሽ ደውለ ሻምሜ ዶክተር ለመጣ ነው ብትይው እኔ መጣው ብሎ ቃው መሳሪያውን ይዞ የሚመጣ ሰው ይሄ ተማንም ሊለየው የሚችለው አንዱ መገለጫው ነው ለሱ በጣም ጥሩ ሰው ደስ ይላል ብር አውጥተሽም ሄደሽም ላይሳካ ይችላል በአገርሽ በዜጋሽ በምታቂው ቋንቋ ተናግረሽ መታከል ትልቁ ገበያ ነው እኔ ውጭ ወጥቼ አይቻለሁ አቀዋለሁ ውጭ ወጥቼ ታከሚያለሁ ግን አገርሽ ላይ እንደ አይነን ነገር ማግኘት ትልቅ እድለኛነት ነው እንደዛ አይነቱን ባለሙያ ማበረታታት ጥሩ ቦታ ይዞ ሌሎችም ይፈልጉትን ሁሉ ህክምና እንዲሰጥ ማድረግ በጣም ደስ የሚል ነገር ዶክተር ቴድሮስ ደግሞ ምንም ነገር ብትይ ሰለቸኝ አይልም እሺ ነው ብር የለኝም ብትይ እሺ ነው ከፈለሽ ምን ችግር አለ ይሰራልሻል ነው የሚለው እና በጣም ደስ የሚል ሰው ነው ህክምናውም ደስ የሚል ነው ከኢትዮጵያ ወጥተሽ የምትፈልጊው ነገር ታክመሽን ብትመጪ ላትረኪ ትቻለሽ እሱ ጋር መተሽ ግን ረክተሽ ነው ትይጁ ደስ ይላል በጣም ወይ የጡት ወይ ደግሞ የኮስሜቲክ ሰርጀሪ አካይዱ ሴቶች ሳይኮሎጂያቸው ላይ ምን አይነት ነገር ይጨምርላቸዋል እስቲ እንግዲህ ነው ግልጽ ሆነው መተው እኔ አይነግሩኝ እንዳልኩት ማለት ነው ሶ ግን እንደማየው እንግዲህ ካየኋቸው በአጋጣሚ እንደዚሁ ካየማ አብዛኛው በጣም ደስተኛ ነው እና ኢቭን መንገድ ላይ ሳያቸው አንዳንዶቹ በጣም እንደተለወጡ ያስተውቃሉ አቋማቸው ሁኔታቸው በሙሉ አንዳ ሞር ፓርቲክለር ከሁሉም ትገልጸው እኔ ጋር መምጣት ፈርታ እናቷ መጣ አፍንጫዋን እንዳሳደግላት ማለት ነው ተምራ ጨርሳ ቤቷን ይዋለችው ቢኮዝ ውጪ መውጣት ፈርታ ቢኮዝ ወያላው ይሰርባታል ሁሉም ይሰርባታል ስራ መፈለጋታ ቤቷ ነበር የምትቀመጠው እና አፍንጫዋን ኦፕሬሽን ሰራውላት ከጎና ጥንቷ ወስጄ ከላይ ከሰራ አርጌ እና ሰራውላት ከስንት ወራት በኋላ ኢቭን ሪኮግናይዝ ላረጋት አልቻልኩም ሜካፕ አርጋ ጸጉሯን ትንዳርጋ ትንስራይዛ መጣ ታንክ ዩ በጣም ምናምን ምናምን አይ ሶ ሷን ሳይት አሁን ትራንስፎርሜሽን ማለት እሱ ነው የምትሰራቸው ሌሎች ሰርጀሪ አይነቶች አሉ ብዙ ነገር ነው የምንሰራው አሁን ለምሳሌ በቃጠሎ ምክንያት እጃቸው የማይሰራ ከሆነ በልዩ ልዩ መንገድ እጥዮች ፊት ላይ የሚወጣ እጥዮች ብዙ ጊዜ እናስተካክላለን ከንፈር መቀነስ መጨመር ብዙ ነገሮች እንሰራለንና ይሄ ነው ለማለት ይከብዳል ጣባሳ የትኛው ሰርጀሪ ስናከይ ጣባሳው ማይጠፋ ጣባሳ ይኖራል ጣባሳስ ከናከታ አይጠፋም የማሻሻል ጉዳይ ነው አንዳንድ ደግሞ ማይሻሻልም አይነት አለ ማለት ተሰርቶ ከጊዜ በኋላ እንደ ቆዳ ባህሪው ሲድን በመፍቱ መፍቱን የታሚድኑ ያሉ ኪሎይድ የሚባል ማለት ነው ሱ ትግል ይጠይቃል ሱ ለማሻሻል ሶ ይለያያል ጣባሳ በጣም ይለያያል ሶ ሱ ዩዥሊ አይተን አማክረን በደንብ ደሞ ለዚህ ነገሮች ብሮሹር አዘጋጅቼ በደንብ ለማስረዳት ማለት ነው
እስቲ አንድ ሰው ነው አንተ can you tell ይሄ ሰው የዚህን ሰርጀሪ አካሂዷል አላካሂደም ብለህ አይ እሱ ከባድ ነው አሜሪካ ሲበዛባቸው ነው የሚታወቅባቸው ወይም እንደዚህ የነበረው አሁን እንደዚህ ሆነ ያው እንደ ማይክል ጃክሰን አሁን አፍንጫው ላይ ራሱ 20 ምናምን እየተሰራው እስከሚባላሽ ድረስ ማለት ነው ጆን ሪቨርስ ብዙ አክትረሶች አርጅተው እንዲያጉብጠው ግን ፊታቸው እንደዚህ የተለጠጠ እነሱ አሁን ፊታቸው ላይ እኔ 10 ጊዜ ሆነ ያለ ያሰሩት እነሱ ላይ ይታወቃል አንዴ ሁለቴ እየተሰራው አያስታውቅም ብዙ አያስታውቅም አሁን ጋዜጣ ላይ ያሉ ዜና ላይ ያሉ ለምሳሌ ሲታዩ ሁሉም አሰርቷል ግን ማሰራቱ አይታወቅም ብዙ ጊዜ እኔም የሰራኋቸውን ሳይ መንገድ ላይ ሲ ማንንም ሰው እንደተሰሩ አያቃቸውም ኢቭን አሁን ለምሳሌ አንዷ እንደዚህ ተሰርታ መጀመሪያ አካባቢ ያው የማበጥ የመበለዝ ባህሪ ስለሚያሳይ ለአንድ ሳምንት ሁለት ሳምንት ሳምንት ጥርሴን ተነቅዬ ነው ብላ አስረዳች ከዛ በኋላ ለተፈጠረው ቆንጅና ነው ባጋጣሚ እንደውም ይሄን ክሬም እየተጠቀምኩ ምንም ያለች ነው እንግዲህ የምትሸውረው አፍንጫም ስንሰራ ብዙ ጊዜ ሰው አያቅባቸው ግን የሆነ ለውጥ እንዳለ ሊኖርባቸው ይችላል ብዙ ሰው ግን ሲነግረኝ ማንም ሰው አያውቅም ማለት ይሉኛል ሲነግሩኝ ማለት ነው ስለዚህ ጥሩ ነው እንትኑ ሸግሩ ብዙ ጊዜ አሪፍ ነው አንዳንድ ጊዜ ድራማቲክ ለውጥ የሚፈጠርበት ጊዜ አለ እንዴት ከሰው ጋር እንትን ያላችሁን አላቆም እሱን አይነግሩኝም ግን አብዛኛው ጊዜ እንደው ልክ የተሰራ ጊዜ ያለው ነገር ነው እንጂ አንዴ ከዳነ በኋላ ብዙ ሰው ብዙ ነገር ኖቲስ አያደርግም እንዳይወጥ ከሆነ ማለት ነው አንድ ሰው ተቀይሮም ማንም አያቀበት ነገሮች አሉ እሄ ኮስሜቲክ ሰርጀሪ ሱሲ ሆነባቸዋል የሚባለው ነገር ላይ እስቲ ምንድነው አንተ የምትለው እንግዲህ አሜሪካ እንደዛ ነገር አለ ይባላል እኔን አላጋጠመኝም አንዳንድ ሰዎች ያላግባብ የሚፈልጉ አሉ። ልክ እንደ ንቅሳት እንደ ታቱ በቃ አንድ ቦታ ይሰሩና በየቦታው የሚሰሩ አሉ። እኔ ንቅሳት ስለተሰሩ አዲክትድ ሆኑ ሳይሆን ያላግባብ ንቅሳት መሰራት ስለሚፈልጉ ነው። ኦሬጅ ሲጀመር ማለት ነው። እንደዚህም የሚሆኑ አሉ። በፕላስቲክ ሰርጀሪ አሁን በቃ ህይወቴን ይቀይርልኛል በማለት የሆነ ነገር ተሰርተው ወይ ይሄ ማሪፍ ከሆነ ይሄኛን መሰራ ብለው ሁሉ ብዙ ነገር የሚሰሩ አሉ። እና ግን ያስተውቃሉ አኳናቸው ያስተውቃል እንደዛ ሲሆን አለ መስራቱ ነው ዩሊ አሜሪካን ቢሆን አትስሩ ነው ምክሩ ግን አንድ ሰው አንድ ነገር ስለተሰራ ሌላም ነገር መሰራት ይፈልጋል የሚለው ነገር ላይ ምንም ሱስ የሚፈጠረው ነገር የለም አሜሪካ ሀገር ጆስሊን ምትባል በላይን ወማን ተብላ ታወቃለች የላይን ሉክ ነው ያላትና የአንበሳ ማለት ነው እንደው እስቲ አስቀያሚ አርገን ብሎ የመጡ ይኖራሉ እስካሁን አንተ ጋር እንደዛ አይነት ኬሶች በጣም ስትሬንጅ የሆኑ ኬሶች ናቸው ለዛ ነው ዜናም ላይ የሚወጡት አንዳንዱ የሆነ ሹል ነገር እዚህ እንዲገባላቸው ብዙ ነገር የሚፈልግ እብዶች አሉ እብደት ነው ይሄ ራስ ከራስ ጋር አለመሄድ ነው እዚህ እንኳን አላጋጠመኝም አንድ የሚያጋጥመኝ አያጋጥመኝም ብዬ ነው ማምነው ኢቭን 20 አመትም ብቆይ አይ አሜሪካን ለኔ ጋር አይመጡም እንደዛ አይነቶቹ እኔ ጋር አይመጡም ተመልካቾቻችን ከፕላስቲክ ወይም ሪኮንስትራክቲቭ ሰርጀን ዶክተር ቴዎድሮስ ገደቡ ጋር ያለን ቆይታ አላበቃም ካፍታ በኋላ ተመልሰን እንገናኛለን ለደምስር ህክምና ነገርን ተሰራለሱ እንግዲህ መላው ቀዶ ህክምና በመማርበት ጊዜ ቫስኩላር ሰርጀሪም ተምሬያለሁ ሪኮንስትራክቲቭ ማይክሮ ሰርጀሪም ደግሞ ቀዳጭን ደምስር ህክምና ነው እዚህ ባየሁት አንደኛው ትልቁ ችግር የደም የማስተላለፍ ኦፕሬሽኖች የሚሰራ የለም እና ጋንግሪን ይፈጠራል እግር ላይ ቀጥታ ወደ እግር መቆረጥ ነው የሚከደው የተለመደው ይሄ ነው የማስተላለፍ ኦፕሬሽኖች አሉ እሱን ለምንም ብዬ ታግዬ አስከብቻለሁ አልፎ አልፎ እንሰራዋለን እሱ የእግር ህይወት ለማራዘም ማለት ነው ብዙ ጊዜ ደግሞ የሚመጡት በቃ የመጨረሻ ሰዓት ላይ ነው በቃ ደቁ አልቁ ሲሆን ነው ያ የዛን ጊዜ ያን መመለስ በጣም ከባድ ነው ልክ እንደ ካንሰር ማለት ነው ገና ሲራመዱ ታፋ ላይ የመድከም ማሳር የሚያሳርፋቸው ከሆነ
የባስ የሚሄድ ከሆነ ዝንግ ዘይ ነው ማስተካከል ትንሽ ነገር ሊሆን ይችላል ቀላል ኦፕሬሽን ሊሆን ይችላል እግር መቆረጥ ማለት ህይወትን ማስቀነስ ነው not just የመራመድ ችግር ሳይሆን ራሱ ህይወት ይቀነሳል ሶ በተቻለ መጠን ያንን ለማስጨመር ኦፕሬሽኖች ይሰራሉ ሱንም አልፎ አልፎ ሰራለሁ ለምን እንደሆነ አላቅም ያንን ተቀባይነት አጥቷል እዚህ ሀገር በኔ ዙሪያ እንደውም እግር ይቆረጥ ብላ ልጅ አባቷን ይዛምተርበትም ግዜ አለ አሜሪካ የማይሰማ ነገር ማለት ነው የደም ስር ቀዶ ህክምና እርግጥ ከባድ ነው ግን ይሄን ያህል አስፈሪ ነገር አለ እግር መቆረጥ ሞር በዛም ሞት ሰዎች አሉ ጀስ እግር ሲቆረጥ ማለት ነው ስለዚህ እሱ በሱ ዙሪያ ያንን በቀድመ ህክምና ተከታትሎ ያንን ማስተገን የተሻለ ነው ከጋንግሪን ውጪ እንደው ይሄ የደም ስር ቀዶ ህክምና ለሌሎች በሽታዎች ይደረጋል እንደዚህ የደም ስር ህክምና ብዙ ነገር ያካትታል ቫሪኮስ ደም ስር ለምሳሌ እናወጣለን ትንንሽ ደሞ ሲሆን በመርፌ ብቻ እናጠፋለን እሱም ብዙ እንሰራለን ዋና የማስተላለፍ ነው ሌሎችም አሉ የደም ስር ሲሰፋ የሚያሳሱ ነገር እነሱ ግን አይገኙም እዚህ ሀገር ለምን አሜሪካ ኖርማል ሀኪሙም ቼክ አድርጎ ያ ነገር ሲገኝ ቶሎ ይልካል እዚህ ግን አይመስለኝም ይልክ ከፈነዳ በኋላ ነው ከፈነዳ በኋላ ደግሞ አልቋን ነገሩ ስለዚህ እሱ ነገር አያጋጥመንም አብዛኛው የማስተላለፍ ወይም ደግሞ የቫሪኮስ ቀዶ ህክምና ነው ማለት እግሬ አመመኝ እግሬ ታመመ ሰሃራ ሰዓት ችግር ተፈጠረ አልተኛም ነርማ ሐኪም ጋር ሄድኩ ከዛ በኋላ ራዲዮን ማዩ መድኃኒት ማሰቀያ ሰጡኝና ፊዚዮቴራፒ ተባልኩ እዛ ሄድኩ እዛ 8 ቀን ሰራው ከዛ ወጣው አሁን ይተወኛል ብዬ ተበቃለሁ በማሉ ሆነ መሰለሽ አንድ የግራግሬ ጣት መካከለኛው ጣት ቆሰለ ከዛ በኋላ ቆሰለ እንደገና ማኪሙ ነነራኪሙ አጥንት ድርከ ጋር ይደረ ተባለ እዛ ይሄ ወዛ ዳኪሙ አየ ምንም አይደለም ያደር እየቆሰለ ሄዳል በመጨረሻ ላይ እንደገና ፊዚዮቴራፒ ሌላ ቦታ እዚህ ወደ ቦሌ አካባቢ አንድ ዶክተር አሉ ሳቸው ጋር ሄድኩ ሴት ናቸው አዩ ቁስሉን አዩ ሁሉ ነገር ካዩ በኋላ አነቃ ኦፕራሲዮን የሚያርጋ ሐኪም ጋር መሄድ አለበት ይሄን እኔ አነቃም አሉ ታዲያ ይልድ አሁን እኔ የምጠብቀው መሞት ብቻ ነው ሌላ ነገር የለም ምን ላድርግ አልኳቸው ዶክተር ቴዎድሮስ ይምባል ዶክተር አዲስ ዶክተር አለ እዛ ሄደውና እዛ ወኛ ደወሉልኝ እዚህ ደወሉ አናገሩ በኋላ መጣው እዚህ መጣው መሳሪያ ነበረው አዲስ የመጣ መሰለኝ አው እንደሱ ነው የነገረኝ ከዛ አጣሰኝቶ ለረጅም ጊዜ ወደ 8 ሰዓት 10 ሰዓት አካባቢ ይመረመረኝ መጨረሻ ላይ እኔም ያለው በቴሌቪዥን ከዚህ ጀምሮ ደም እዚህ ድረስ ተዘግቷል ይታይሻል የደም ስሩ ተዘግቷል እዚህ ድረስ ይኸው እዚህ ድረስ ተዘግቷል ከዛ በኋላ በዚህ ገብቶ ያለው እንደዚህ ሄዶ በዚህ ነው እንደውም የገባኸኛም ቢብረት በዚህ ገብቶ በዚህ መሳሪያ ውስጥ በስር ውስጥ የሚሄድ እዚያ ጋር ሲደርስ ቆመ እኔ አይ ሁሉ ነገር አነሳና በቃ ሂዳለኝ እና 10 ሰዓት ተኝቻለሁኝ ከዛ በኋላ ወደ ቤት ሂዳለ ኢንተርናሽናል የልብ ሐኪም አለ ጎተራ ያለው እዚያ ሄድና ተኛለኝ ተነጋግሩ እሱ ሄደ ተነጋግሩ እኔ በማግስቱ ሄድኩ አነጋገርኳቸው እዚያ ተኛው ሳውሳለው ሐሙስ ቀን ነው ተደውት አርብ ቀን ታህሳስ 2 አካባቢ ነው ኦፕራሲዮን ይበቃ
7 hours operation alleen kaza wottaw oda icu no yirkut min maragum la majemara gize ke 6 sor bahala ankel fosalay la majemara gize bak tanjiad tilik eddim no magenyu lele betam tilik eddil wochi yeje no makatam rasu alchilotaw yellenyu alchil سلاسة ولتامت لمنقصة جيال لوني ما قنيو طورتا كسلاسة ولتامت وكفتني درا يأيينا وساقل كفرها قري يزوك مكراين يأيون سلاسة ما تبرنو انتن طورتا مالا بمني نمتاكو يالي ادل موموتو جانبر يأيوب كرمنان واقع مراس اللي جينا جو يكفر جيني ايدلو أنا جوابي استو يواركو من تشارلوني أسو جا أكمل ما بتشارلهم تيتنهم سو ما كبروا إن دعوة الدنيا نميش ستة يوم كان كذي نعم متوزانو ميه كميه كبرني ماتا لب هاكم بيت فاسمو دكتور نو ولاش أتار تيم فاسمو ده بكتار اسمو ولا هوني تقول إن إيه يمجر منه وطعم مجر منه راسه تبعه ورسه وكمان إنه سوي أكبرنا مكرونه عنده ميادنيش دكتور تيودروس كمان قال تاوى ديرالج بفصل إن دكتور شيء ما اللي بلو من كبار منامي نو فتسومين نم تايوالج راسش سلزي إني عند سؤال الدكتور أجي مراكم إذا بيريستو لزي أبطونيا إدمي ستوت إتيب حوست لبزو سو مدان سيهونا إيهونا البيه آسفالو إنه ممكس ما أسفال لكن إرداء تايري قلة البيه يادر قلة البيه تسباتر قلو إنجري دكتور تودروس بقمتي مسلينيا أنا متل فول، أك أوبريشن أرجوينال، نا يسوع كارمام تجاني، نبرك، نايدم زوجي كر نبربي، بتري غراغريبة، ناسو، ودا أستر ساعات يفتح، أوبريشن أرجوينال. يا دمسر كاتو تجانا. آه، دمسر كاتو تجانا، أرجوينال، نا. وده عندور تقول ده نوانو هوسبيتال هنا بركت كسر وفيت عندها غير هجال لزيو كده لزيو هنا كان بزو فاتحة لغنيوم نتمنى الشيمة تجي عقاد عمينو سوني عغنيوت نا زي ينبرو عغنيوت مساريا نا زي ينبرو مساريا بقت أمي هنا أنا ناس، لين داعر هيركوت زي ما سارة إدلا من ده زين ناس بلوينه، سمعت أكيدها متاعين من ده زين ناس سارة زي أدر إدلا بلوينه براركوت، هم بكرهنا متاعتر كمان كا، كا عندور كمان ميرتينج، أول ما سألنا لكو شاطر ساتي بيت، أبشرنا رجلي، نا بتأم ترو دكتورنو ثلاث من توبة تري. من غير شرط كوز اندزي عينت من لي تشك مش غير الله سيد اندزي تدرك قالكوت عنده ناكيل يعني ناكيل بفتو زي غير دي هنا تشدم اندزي عين سرجري عينورم زي غير انا ده بسر كتو اه يلم مالي عيني غير اندزي هنا بوتا ركو قالكوت كذا والله بصوتو يمت مستني اندزي سو فلغا بزي كده بتمسس هاي كده نعم بل بزي بانترفيو ميال كاي بس بي سو عقل قلوت بتاعم ميدة نقصانو بونات ميتن جي يالو وزبطالوست نرسوان تيقوات لمونو ينان تاكي موش عقوات ينياغر عقي موش دريس عرق اللوي قسل كاكمو بوحالا نعم انقوان قسل عري تبك سرجل انقوان عرقو فولو اپ عرقو أكدت.
ይሄ እሱ ግን ደግ ይመጣ ትሬሲንግ ያለኝ ነበር ይሄ ማለት ነው ሰልደ ይቆጥ እና በጣም ገረመኝ አረጉም ማለት እና ብዙ ተጫውተናል ብቻ ስለ ስራው በጣም ጎበዝ ነው የሚበረታታ ነው ዋጋው እንግዲህ እኔ ራሴ ማከለኛ ገበያ ያለኝ ሰው ነኝ ግን ማማካይ የኛ ሀገር እንደምታውቁ ዳህረሰም ነው ትግረኛ ነው ማለት ላይችል ይችላል ግን አሁን ባለው ሁኔታ ስታዩ ሪዝነብል ነው ዋጋው ምንድነው እቅድ በዚሁ መስክ በቀጣይ ራይ ምንድነው እቅድ እንግዲህ ሆስፒታል ለመክፈት ነበረ ቀጣይ ሳይሆን ላለፈው 5 አመት መሬት ማግኘት አቅቶኛል ሱሉልታ ሞከርኩኝ እሱ አልተሳካም አዲስ አበባ የሞከርኩ ነበር እሱም የሚሳካ አይመስልም ስለዚህ አሁን አነስተኛ የሆነ ሆስፒታል ሰርቼ በኔ ስፔሻሊቲ ዙሪያ እንዲሆን ለማድረግ እቅዳለኝ እንግዲህ እናያለን የፕላስቲክ ሰርጀሪ ነው ወይስ ጀነራል ሆስፒታል ለመክፈት አስቤ ነበር መጀመሪያ ያቀርኩት የአደጋ ቀዶ ህክምና ሆስፒታል ነው ለምን አገራችን አደጋ ሲከሰት ከአምቡላንስ ጀምሮ የአደጋ ህክምና የለም ማለት ይችላል እንደውም ህክምናው ሞር የመጉዳት እንጂ የመርዳት ነገር አይደለም ገና ገና ከአምቡላንስ ጀምሮ ፓራሜዲክ የሚባል ትሬንድ የሆነ ሰው የለም ትንሽ ነገሮች ምንም የለም ባዶ ነው ስለዚህ ያ ለሀገሩ በጣም ትልቅ ጠቀሜታ ይኖረዋል በማለት ብዙ ሰው ትሬን ለማድረግ ያንን ሲስተም አሜሪካ የተማርኩትን ሲስተም እዚህ ለማስቀባት በነበረኝ ፍላጎት የተመሰረተ ነበር የመጀመሪያው እቅዴ እና በዚህ ዙሪያ ደግሞ አሁን ሱሉልታ ምንም ሆስፒታል ነገር አልነበረም እነሱም ይተባበሩኛል በደንብ ቶሎ ይሄ ነገር በፍጥነት እንዲሰራ ብዬ ነበረ ግን እንግዲህ እስከሚደርስባቸው መሰለኝ አልተባበሩኝም ከ3 አመት ታሽቼ ፋይናሊ ተውኩኝ እዚህ አዲስ አበባ ሞከርኩኝ እንደዚሁ መጨረሻ ሰዓት ላይ ሲደርስ የሚያስተላልፈው ሰው ግድ ስለሌለው እና በኋላ ሳስብበት የጭንቀት ስራ ነው ትሮማ ማለት በጣም ጭንቀት ስራ ነው ሰው ለራሱ ህይወት ካልተጨነቀ እኔ ለምን ያስጨንቀኛል ብዬ እሱን ትቼዋለሁ አሁን አነስ ያለች ሆስፒታል የኔ ሙያ ዙሪያ በቀዶ ህክምና ዙሪያ ለማድረግ ነው ኔክስት ያለው እቅዴ ግን እቅዴ ዋናው ምንድነው ይዞሮ ዞሮ እኔ ደስ ባለኝ መንገድ እንዲሆን ነው ስለዚህ ሰራ በንጹህ መልክ ቆንጆ የሆነ ነገር እና ከየትኛውም ሀገር በማይተናነስ እና በተቻለ መጠን በአለም ደረጃ ከፍ የላቀ ህክምና የሚሰጥ ሴንተር ለመስራት እቅዴ ሶ በዛ ዙሪያ እስከሆነ ድረስ ሰራዋለሁ አንድ ባንድ በኩል እንከፍ ከፈጠረ አልሰራውም ይግድ መስራት የሚል ስሜት የለኝም ሀገር ውስጥ ካሉ ከሌሎች ዶክተሮች ጋር ከሌላ በሌላ መስክ ካሉት ጋር እንዴት ነው አብረት ሰራለ ጥቂት ሐኪሞች ጋራ በጥሩ መንፈስ እንሰራለን ያው የነሱ ለነሱ መላክ ያለበት ነገር ሲሆን ለነሱ ልካለው እንደዚሁም አንዳንድ ጥቂቶቹ ወደኔ የሚልካሉ ከሌላው ጋር አብዛኛው ጊዜ የሚያገናኘኝ ነገር የለም ያለው እንደዛ ነው አብዛኞቹ ያም ባባቴን የተማሩት ግን እንግዲህ ወይ ሲፈትናቸው በጣም ከበደባቸው መሰለኝ ዳው ላይ ነው የተረፈው ምን ያዝናናል እኔ ለመዝናናት ብዙ ነገር አያስፈልገኝም የተመቸኝ ካፌ ቁጭ ብዬ መጻፍ ጽፋለሁ ስዕል ስላለው እንዲሁ የሆነ ነገሮች ውበት የሚሰጣቸውን ነገሮች ይሰራለሁ ለምሳሌ ጠዋት ታካሚዎችን ከሸኘው በኋላ የሆነ ወተርፎል እየሰራሁ ነው ኦፊሴ ውስጥ እሱን ብረት ስቀጠቅጥ ነበር ያልኩት እንዲህ ነገሮች ይሰራለሁ ከልጄ ጋር እጫወታለሁ እስቲ ንገረኝ በዛ ስለ ባለቤት ስለ ልጅ አጠቃላይ ስለ ቤተሰብ አጫወተኝ አንድ ባለቤት አለኝ አንድ ልጅ አለኝ ሰው 2 አመት ዋነች ስለዚህ ከረሜላ ነገር ነች አሁን ስለዚህ ያላመጥኳት ነው ምኖረው እሱ እንግዲህ ትልቁ ኳሊቲ የሚመስለኝ የሚያምንባቸውን ነገሮች ያረጋ ወይ በየድንታ ወይ ሰው በሚላቸው በሚለው ነገሮች አይሄድም ራሱ ትክክል ናቸው ብሎ የሚያምናቸውን ነገሮች ያረጋ እና ስለዚህ ያው ወሰደ እዚህ ለማምጣት
ብዙ ሰዎች የተለያየ አይነት መረጃ ቢሰጡትም ያው ወስኖ ትክክለኛው ነው ነገር ነው ብሎ አምኖ መጥቷል እና ሌሎችም በተለይ ህክምና ሙያ ላይ ያሉት የሱን ምሳሌ አይተው ቢያዩት ጥሩ ይመስለኛል መጥተው ቢሞክሩትና የነሱም የሱን ያህል ስኬታማ ይሆናል ብዬ ገምታለሁ። አንዳንድ ጓደኞች ኮሶ ነው የሚመስለው ፊታቸው ራሳቸው ጥያቄ ሲጠይቅ መልስ አይሰጡሽም ዝም ብለው ወረቀት ነው የሚጭሩ ምንም ነገር አያደርጉልሽም እና ይሄ ሁሉ በጣም ያስጠላል እና ከዚህ በኋላ ያሉት ዶክተሮች እንደ ዶክተር ቴዎድሮስ ቢሆኑ ለኢትዮጵያ በጣም ትልቅ ነገር ነው። ስፔሻሊስት ፕላስቲክ ሰርጀን ነው በዚህ ላይ እና በእውነት እሱ ያካበተው ትምህርት ለሌላው ማካፈል የሚችል ሰው ነው። እኔ እንደውም የጠየቁት ጥያቄ ቢኖር ዩኒቨርሲቲ ታስተምራለህ ወይ ብዬ ብለው አላስተምርም ሲለኝ እንዴ ይሄን ነገርማ ምንኳችንም ማስተማር አለበት ብዬ ነበር ሐሳብ የሰጠሁት። እና ጥሩ አስተማሪ ሊሆን ይችላል ራሱን ዝቅ አድርጎ ነው የሚኖረው እንጂ ቢታወቅ ኖሮ ይሄ ቦታ አሁን ያለበት ቦታ አይበቃው። በእውነት መደገፍ ያለበት ሰው ነው። አነስተኛ ሆስፒታል በክራይ ወሰነ ያለው ሰፋ ያለ እድል ተሰጥቶት ሰፋ ያለ ህክምና ለመስጠት የሚችል ስለሆነ መንግስትም ቢረዳው እኔ ደስ ነው የሚለኝ ማለት ያህል ነው። ብዙም ይጠቅም ሰው ነው በጣም እንደውም በጣም ሊሚትድ ነው ይመስለኛል ህዝቡም ያወቀው አይመስለኝም። የገባውም በደንብ በሰፊ የገባውም አይመስለኝም። ሁሉም አውቆ ብዙ የሚጠቅማቸው ሰዎች አሉ ብዬ ገምታለሁ። ጎበዝ ነው ለሀገር በጣም ሀገሩን የሚወድ ነው። እዛ ብዙ ገንዘብ ትቶ ነው እዚህ የመጣው እና ጥሩ ነው ለሀገሩን ለመርዳት የመጣ ነው። መማር የሚገባቸው ነገር ሐኪሞች ትሪትመንት አንቺ በሽተኛሽን በቃ የራስ ያርገሽ ትሪት ማድረግ እንዳለብሽ እንጂ አንቺ ትልቅ ወንተኛሽ ደሞ አነስ ያለ ሰው አርገሽ ትሪት ማድረግ ያለብሽ። ትሪትመንቱ ነው ዋናው ከህክምናው ሌላ ዋናው ትሪትመንቱ እሱ ትሪት ያርግ በጣም አቀባበሉ እንዴ ይደነቃል እና የሚደገፍ ነው። በሱ አገልግሎት ለመጠቀም እንዳልኩሽ ሰፋ ያለ ፋሲሊቲ ሊኖረው ይገባል። በሆስፒታል ደረጃም ቢሆን በሙያተኛም ደረጃ ቢሆን ሰፋ ያለ እሱም ደግሞ እውቀቱን ለማስተላለፍ ችሎታውን ለማስተላለፍ እንዲረዳው ሌሎችም እንዲጠቀሙ በሽተኛም ሳይሆን ባለሙያዎችም እንዲጠቀሙ ለማድረግ ያመቸዋል። የውበት ሞዴል ነው ዶክተር ቴድሮስ ለምለው የውበት ሞዴል ነው። ለማንም ሰው ሞዴል ሆኖ የሚቀርብ ሰው ነው እና ብዙ ውበትሽን ያጣሽውን ውበት የምታገኝበት ስለሆነ ሁሉም ሰው ወደሱ እንዲመጣ ነው መመክረው። ያው ብዙዎቹ ዶክተሮች ልክ ይማሩና ጥሩ ደረጃ ሲደርሱ ውጪ ደው ነው የሚሰሩት። ዶክተር ቴድሮስ ግን ያ ነገር አይደለም። አንቺ እንዳልሻቸው እነ ትልልቅ የሆሊውድ ስታሮችን እዛ ሄዶ ሰርተዋል። አሁንም እዛው ነው ስራውን መስራት ይችላል። የከዚህ የበለጠ ገንዘብ ያገኘ ማለት ነው። ግን ያን ነገር አይደለም የሚያደርገው። መጥቶ እዚህ ሀገሬ ላይ ያሉትን ልርዳ ብሎ እነሱን የሚያስከፍልሽ ገንዘብ እንደውም የሌለውን ሁሉ ማይቀበልበት ጊዜ አለ። እንደዛ አይነት ነገር አይቻለሁ። እንደዛ ያን ነገር ኖርማሊ ለስራው ተገዥ ሆኖ ሁሉም ዶክተሮች እንደሱ ቢሆኑ ሁላውን ህክምና ላይክ ቢዝነስ አድርጎታል። አብዛኞቹ ትንሽ ነገር ሰርተውሽ ብዙ ነገር ነው መቀበል የሚፈልጉት። ቴዲ ግን ብዙ ነገር ሰርተሽ ትንሽ ነው የሚቀበልሽ። እና ያን ነገር ቢማሩ ከሱ የወገኖቻቸውን ለመርዳት አሁን እሱ ባይኖር እዚህ ብዙ አይነት ችግር ይፈጠራል። እሳት ተቃጥሎ መዳን ማይችሉ አሉ። ወረፋ ይስጠብቁ ብዙ ነገር አለ። እና ይሄ ነገር ውጭ ያሉትም ሰዎች ውጭ ያሉ ዶክተሮችም እዚህ መጥተው ሀገራቸው ላይ ኢንቨስት ቢያደርጉ ቢሰሩ ቢያክሙ ቆንጆ ነው አሉ። እስቲ ንክር ኦር መልእክት ካለ በህክምና ዓለም ላሉ ሰዎችም ሊሆን ይችላል። ህይወት ነው ምክር የሚሰጠው። እንዲሁ አሁን ለምሳሌ አሜሪካ ያሉ ሐኪሞችን ለምሳሌ አበሾች አግራቸው መመለስ እንደሚፈልጉ አውቃለሁ። እኔ መጥቼ እዚህ መስራት መቻሌ ራሱ ሰምተዋል። ማላቃቸው ብዙ ሰምተዋል። ሀገራቸው መኖር ከፈለጉ መድፈር ይችላሉ። ምንም ያስፈራ ነገር የለውም። ሰው ሲያወራ ያስፈራል። ግን እኔ ለማጣስል
ያልተነገረኝ መጥፎ ነገሮች የሉ እንዴት ሆናል እንዴት የማይነገር ነገር የለም ሁሉ መጥፎ ማለት ነው የሚያበረታታ ነገር የለም እነዚህ ነገሮች በሙሉ አለ መስማት ነው ልብን ተከትሎ መድፈር ነው የሚያስፈልገው ህይወት በሙሉ እንደዚህ ነው ሰው መተው ሊሰሩ ይችላል ጥሩ ነገር ሊሰሩ ይችላል በጥሩ ሁኔታ ሊሰሩ ይችላል ደስታ በሚሰጣቸው መንገድ ሊሰሩ ይችላል which አሜሪካ እንደማያገኙ አቃለሁ አሁን የኔ ስፔሻሊቲ እስከማውቀው ድረስ አሜሪካ የለም በፕላስቲክ ሰርጀሪ ሆነ አበሻ የለም እንኳን እሱ ጥቁርም በጣም ጥቂት ቁጥር ነው ነጭ ወንድ ብቻ ነው የሚይዘው ያን ፖዚሽን የነበረኝ ፖዚሽን ደግሞ በጣም ከፍ ያለ ነበር ግን በመላ አሜሪካ የነበርኩበት ሆስፒታልም እንደዚሁ በኔ ደረጃ በጣም ጥቂት ሰው ነው የማውቀው ትምርቱን ጨርሶ በኔ ፖዚሽን ውስጥ የገባ አንድ ሁለት ነው የማውቀው በኔ በማውቃቸው ማለት ነው ያን ጥየ ነው እዚህ መጣሁት እኔ አገራችን ተወሮ ቢወሰድም ጥየ ያን ቦታ ልመለስ ቢኮዝ እዚህ ደስ ብሎኝ ስለምሰራ ማለት ነው ሶ ለአሜሪካ ያሉት ወገኖች ያ ነው ምክሬ እዚህ ላሉት ሁሉ አሜሪካ ለሚሄድ እዛ ሲሄዱ የተሻለ ነገር አያገኙ ከሄዱ ውጪ የሆነ ነገር ተምረው አንድ ነገር ይዞ መምጣት የሚችልበትን ሁኔታ ካመቻቹ እሱ ለህይወታቸው ይሻላቸዋል እንዲሁ በደፈናው በጨለማው በቃ ዶላር አገኛለሁ ብለው በማመን ህይወታቸው ማበላሸት አልመክርም በተለይ ጥሩ ስራ ያላቸው አንዳንድ ጥሩ ስራ ኑሯቸው ለቀው የሚሄዱ አሉ እሱ በቃ ልም ያለ እብደት ነው እብደት ነው ከዛ የማይተናነስ ነገር አይደለም ግን አንድ ነገር ሌላ ሀገር ተምረው የተሻለ ቴክኒክ የሆነ ነገር አታችመንት አድርገው እኔ የግድ አሜሪካ መሆን የለበትም አሁን የነበርኩበት ሆስፒታል ታይዋን ማለት ሰው እንዲሁ ይነቀዋል ታይዋን ስላቸው ማለት ነው ግን እነሱ የሚያስቡት አሜሪካ በሁሉም ነገር በጣም ትልቅ ነገር ነው ግን ታይዋን ውስጥ የነበርኩት ሆስፒታል 3500 አልጋ ያለው ሆስፒታል 100 አልጋ ኦፕሬሽን ክፍል ያለው የሚሰሩት ኦፕሬሽኖች በአንድ ቀን አሜሪካ ከነበርኩበት ሆስፒታል አንድ አመት የማይሰራው በልዩነቱም በብዛቱም በአይነቱም እና ለመማሪያ ከአሜሪካ ከተማርኩት በቴክኒክ በተለይ ዙሪያ በጣም ነው ረዳኝ ያንንም ስራ አሜሪካ ስመለስ ያገኘሁትም ስራ እንዲሰጠኝ ያደረገኝም እሱ ነው ሶ ብዙ አገሮች ብዙ ነገሮች አሉ እና በዛ አዲሽናል እውቀት በመጣር አዲሽናል እውቀት ይዞ አገራቸው መጥቶ ቢሰሩ የተሻለ ይመስለኛል ብዬ መክራለሁ ተመልካቾቻችን ከዛሬ የአሪያ ሰብ እንግዳ ፕላስቲክ ሰርጀን ወይም ሪኮንስትራክቲቭ ሰርጀን ዶክተር ቴድሮስ መሰለ ጋደቡ ጋር የነበረን ቆይታ ይሄን ይመስላል። አሪያ ሰብ ፕሮግራም ላይ አስተያየት ወይም ጥቆማ ማድረስ ለምትፈልጉ በኢሜል አድራሻ helena@ebstv.tv ወይም በፌስቡክ ገጽ ልታገኙን ትችላላችሁ። helena ዘነበርኩኝ ከቀሪ የኢቢኤስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ። Thank you.